ሰላም ውድ የኬንዝ ዩቲዩብ ቻናል ተከታታዮች፣ ዛሬም እንደተለመደው እናንተን ይጠቅማል ብዬ ያሰብኩትን ምርጥ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ማሳያችሁ ስልካችሁን ፍላይት ሞድ አድርጋችሁ እንዴት ኢንተርኔት መጠቀም እንደምትችሉ አሳያችኋለሁ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ቤተሰቦች ካላችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳትረሱ። አመሰግናለሁ። ለመጠቀም መጀመሪያ ዳታ እናበራለን። ከዛም ዳታ ካበራን በኋላ እዚህ ጋር እንደምታዩት ዳታው በርቷል። ስለዚህ ፍላይት ሞድ እናደርጋለን ማለት ነው። ከዛም ፍላይት ሞድ ካደረግን በኋላ እዚህ የስልካችን ጋር እንገባና ይሄንን አሁን እዚህ ጋር የተለያየ ስልክ የምትጠቀሙ አንድ አይነት ላይሆን ይችላል ሾርት ኮዱ። ስለዚህ ይህን ሾርት ኮድ ዲስክሪፕሽን ጋር አስቀምጥላችኋለሁ። የሳምሰንግ፣ የሁዋዊ፣ የአንድሮይድ ኖርማል አንድሮይዶች ስለዚህ ስለሚለያይ ዲስክሪፕሽን ጋር አስቀምጬላችኋለሁ ማለት ነው። ስለዚህ አሁን ይሄኛውን እንታለን። ከዛም ኮከብ እንላለን። ከዛ መሰላል ኮከብ መሰላል 4636 እንላለን። ከዛም መሰላል እንላለን። ከዛም ኮከብ እንላለን። መሰላል ኮከብ ስንል እንደዚህ ይመጣልናል ማለት ነው። ከዛ እዚህ ጋር ፎን ኢንፎርሜሽን አለ፣ ዩሴጅ ስታቲክስ አለ፣ ዋይፋይ ኢንፎርሜሽን አለ። ስለዚህ አሁን ፎን ኢንፎርሜሽን ጋር እንገባለን ማለት ነው። ከዛም ፎን ኢንፎርሜሽን ጋር ከገባን በኋላ እንደዚህ ይመጣልናል። ከዛም ይሄን ከመጣለን በኋላ ሞባይል ራዲዮ ፓወር ሚለውን ይሄን ኦን እናደርጋለን። ከዛም ይሄን ኦን ካደረግነን በኋላ ከዚህ እንወጣና እዚህ ጋር እንገባለን። አሁን እዚህ ጋር ለምሳሌ ፌስቡክ መሞከር እንችላለን። አሁን እዚህ ጋር እንደምታዩት ፍላይት ሞድ ነው። ስለዚህ ፌስቡካችን እየሰራልን ነው ማለት ነው። ይሄው ይሄን ይመስላል። ኦኬ፣ ሌላም እዚህ ጋር ዩቲዩብ መሞከር እንችላለን። ስለዚህ እንደምታዩት እየሰራልን ነው ማለት ነው። ስለዚህ እንደዚህ ያደረግን መጠቀም እንችላለን። ሁለተኛ ደግሞ አሁን እዚህ ጋር ስንጠቀም ዳታ ይህን ያክል አይበላንም። ልክ እንደ ኖርማሉ አይደለም። ፍላይት ሞድ አድርገን በምንጠቀምበት ሰዓት እና በተለያየ ስልክ ያላችሁ ደግሞ እንደ ሳምሰንግ በዚህ ሾርት ኮድ ላይ ሰራላችሁ ይችላል። ስለዚህ እሱን ዲስክሪፕሽን ጋር አስቀምጥላችኋለሁ። እሱን አስገብታችሁ መጠቀም ትችላላችሁ ማለት ነው። ይህን ይመስላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳትረሱ። ቴንኪው